ናት ጋጋሪው የሎሚ ጭማቂ አዟሪው ሰሊጥ ቸርቻሪው ጧይብ ኤርዶጋን ማናቸው ለቱርካውያን ሙስጠፋ ከማል አታቱርክን የሚያክል አገር ያቅና የፖለቲካ ሰብ የለም በከማል አታቶክ አይደራደሩም የታሪክ ሐቅ ሆኖ ግን ከከማል ቀጥሎ ቱርክ ላይ ትልቅ አሻራ ያኖሩት ሰው ጧይብ ኤርዶጋን ሆኗል ላለፉት 20 ዓመታት አገሪቱን መርቷል በብዙ ቢተቹም በብዙ ሰርቷል ተጽኗቸው ዓለም አቀፋዊ ነው ዶናት ጋጋሪው የሎሚ ጭማቂ አዟሪው ሰሊጥ ቸርቻሪው ጧይብ ኤርዶጋን ማናቸው ለቱርካውያን ሙስጠፋ ከማል አታቱርክን የሚያክል አገር ያቀና የፖለቲካ ሰብ የለም በከማል አታቱርክ ቱርኮች አይደራደሩም የታሪክ ሐቅ ሆኖ ግን ከከማል ቀጥሎ ቱርክ ላይ ትልቅ አሻራ ያኖሩት ሰው ጧይብ ኤርዶጋን ሆኗል ላለፉት 20 ዓመታት አገሪቱን መርቷል በብዙ ቢተቹም በብዙ ሰርቷል ተጽኗቸው ዓለም አቀፋዊ ነው ከአትላንቲክ ወዲህም ወዲያም ይነሳሉ በከፎም በደቁ ከሩሲያ ጋር በሶሪያ ጉዳይ ቢለያዩ በንግድ ተሳሰራሉ ከፑቲን ጋር ቢጨባበጡ በዩክሬን በከፈቱት ጦርነት ደስተኛ አይደሉም ሆኖም ለዜሌንስኪም ቅርብ መሆንን አውቀውበታል አዘርባጃንን ደግፈው አርሜኒያን ልክ አስገብተዋል የኔቶ አባል ቢሆኑም ሲውድን በአባልነት እንዳትገባ ጭንቅ ውስጥ እንደከተቷት አሉ ፊንላንድም በብዙ ጭንቅ ነው ኤርዶጋን ፈቅደው የኔቶ አባል ሆነችው እጃቸው ረጅም ነው በሊቢያም በሶማሊያም በኢትዮጵያም ተጽኗቸው ፍዝ ነው የሚል የለም ለመሆኑ ካለም ተጽዕኖ ፈጣሪ መሪዎች አንዱ የሆኑት የቱርኩ ራሲብ ጧይብ ኤርዶጋን ማን ናቸው የሚለው እናያለን ደህንነትና ልጅነት ኤርዶጋን አሁን ሲታዩ አዛውንት ይመስላሉ እንጂ 70 ዓመት እንኳን አልደፈኑ የጥቁር ባህር ጠረፍ ጠባቂ ወታደር ከነበሩ አባት በፈረንጆቹ 1954 ነው የተወለዱት ሰሜን ቱርክ የተወለዱት ኤርዶጋን 13 ዓመት ሲሞላቸው አባታቸው ወደ ኢስታንቡል ይዘው አመጧቸው የኤርዶጋን አባት አምስት ልጆቻቸውን በተሻለ ሁኔታ ለማሳደግ ነበር ወደ ኢስታንቡል የመጡት ኑሮ ግን በኢስታንቡል የሚቀመሳል ነበርም ወጣቱ ኤርዶጋን የሎሚ ጭማቂ መሸጥ ጀመሩ ሰሊጥ ማዞር ጀመሩ ቤግል ዶናት መቸርቸር ያዙ ሳንቲም ለመያዝ ነው ይሄ ሁሉ መከራ ወጣቱ ኤርዶጋን ከቢዝነሱ ጎን ለጎን እስላማዊ መንፈሳዊ ትምህርትን መማር ጀመሩ ማርማር ዩኒቨርሲቲ ገብተው በስነ አስተዳደር ዲግሪን ያዙ ተቃዋሚዎቻቸው ግን ይሄ ዲግሪ የተጭበረበረ ነው እያሉ ያሟቸዋል ኤርዶጋን ግን ይህንን ያስተባብላሉ ወጣቱ ኤርዶጋን እግር ኳስ አፍቃሪ ነበሩ በከፊል ፕሮፌሽናል ለሆኑ ቡድኖች እስከ መጫወትም ደርሰዋል ይህ ታዲያ ድሮ ነው በፈረንጆቹ 1980ዎቹ አካባቢ ይሁንና ኤርዶጋን ከእግር ኳስ ይበልጥ የሚወዱት አንድ ነገር ነበር አዎ ፖለቲካ ኤርዶጋን ወጣት ሳሉ በእስላማዊ የውይይት ክበቦች ንቁ ተሳታፊ ነበሩ እስላማዊ ዝንባሌ የነበረውን ዌልፌር
የተባለውን ፓርቲ ተቀላቀሉ። በ1990ዎቹ ይሄ ፓርቲ ስሙ እየገዘፈ መጣ። ኤርዶጋንም ተሰሚነታቸው ከፓርቲው እኩል ጨመረ። ለኢስታንቡል ከንቲባነት ፓርቲውን ወክለው ተወዳደሩ። ይሄ በፈረንጆቹ 1994 የሆነ ነው። አሸነፉ። ለአራት ዓመታት ኢስታንቡልን በከንቲባነት መሩ። የቱርክ የመጀመሪያው ኢስላም ዘመም ጠቅላይ ሚኒስትር የነበሩት ኤርባኻን ለአንድ ዓመት አገሪቱን እንደመሩ ነበረ በወታደሮች የተገለበጡት። ኤርዶጋንም በኢስላማዊ አመለካከታቸው ከማንኛውም ሃይማኖታዊ ተጽዕኖ ነፃ የሆነውን የቱርክ ፖለቲካ ኢስላማዊ ሊያደርጉ ነው በሚል ተወነጀሉ። በዚያው ዓመት አንድ ያልተፈቀደ ግጥም በአደባባይ አንብበዋል በሚል ተከሰሱ። በዚያ ግጥም ውስጥ እንዲህ የሚሉ ስንኞች ይገኙበት ነበር። መስጂዱ ምሽጋችን፣ ጉልላቱ ቆባችን፣ ሚናራውስ ቢባል አይደለም ወይ ሳንጃችን፣ የእምነታችን የልባችን። ኤርዶጋን በዚህ ግጥም 4 ወራት ታሰሩ። ከዚያም ሲወጡ ብሶባቸው ወደ ፖለቲካ ተመለሱ። በ1998 በፈረንጆቹ ፓርቲያቸው ታገደ። የፖለቲካ ቡድኑ እስልምናን ፖለቲካ ውስጥ ለማስገባት ሞክሯል በሚል ነው የታገደው። በነሐሴ 2021 ኤርዶጋን እና ጓደኞቻቸው አዲስ ፓርቲን መሰረቱ። የፍትህ እና የእድገት ፓርቲ ወይም በእንግሊዘኛ ምህዳሩ AKP ይባላል። ይህ ፓርቲ ቶሎ ስሙ ገነነ። በተለይ እስልምና ገሸሽ እየተደረገ ነው በሚሉ ቱርካውያን ዘንድ ተወደደ። ኑሮ በከበዳቸው ዜጎች ተሞገሰ። በ2002 AKP ፓርቲ በፓርላማ አብላጫ መቀመጫ በማግኘት አሸነፈ። በቀጣዩ ዓመት ኤርዶጋን ጠቅላይ ሚኒስትር ሆነው ተሾሙ። ይኸው ያኔ የተቆናጠጡ ስልጣን ላይ እስከ ዛሬ ድረስ አሉ። ለሌላ ዙር የአስተዳደር ዘመን እየተፋለሙ አሉ። 3 የስልጣን ዘመን በጠቅላይ ሚኒስትርነት። ኤርዶጋን ከ2003 ጀምሮ በ3 የስልጣን ዘመን ቱርክን በጠቅላይ ሚኒስትርነት መርቷል። በአገር ቤት መልካም የሚባል የመጣኔ ሀብት መነቃቃትን የፈጠሩ፣ በዓለም አቀፍ ደረጃ ደግሞ ተራማጅ ተደርገው የተወሰዱበት ዘመን ነበር። መካከለኛ ገቢ ያለው ህዝብ ቁጥር በእርሳቸው ዘመን ጨምሯል። ሚሊዮን ቱርካውያን ከድህነት ማጥ ወጥተዋል። ቱርኮችን ለማዘመን ኤርዶጋን ግዙፍ መሰረተ ልማቶችን በመገንባት ላይ በማተኮር ይታወቃሉ። ኤርዶጋን አናሳ ቁጥር ካለው የቱርክ ኩርዲሽ ፓርቲ መራጮች ድጋፍ አግኝተው ነበር። በመጀመሪያው የስልጣን ዘመናቸው የኩርዶች ነጻነትም አንጻራዊ በሆነ ሁኔታ ጨምሮ ታይቷል። በመጋቢት 2013 የቱርክ ሰራተኛ ፓርቲ PKK የሰላም ስምምነት ለማድረግም ተስማምቶ ለኤርዶጋን ትልቅ ድል ተደርጎ ተወስዶ ነበር። ነገር ግን ስምምነቱ ለ2 ዓመት ያክል ብቻ ነበር የጸናው። ከዚያ በኋላ ለ3 አስርታት የቆየው መተላለቅ ዳግም ተመለሰ። ከ2013 እንደ አውሮፓ አቆጣጠር ወዲህ ኤርዶጋን አምባገነን የመሆን አዝማሚያ ያሳዩበት ጊዜ ነው ይላሉ ተቺዎቻቸው። በዚያ ጊዜ መንግስት በነዋሪዎች እጅግ የሚወደደውን ኢስታንቡል የሚገኘውን ፓርክ ካልቀየርኩ አሉ። ህዝብ ለተቃውሞ በነቂስ አደባባይ ወጣ። ኤርዶጋን ፖሊስ ኃይል እንዲጠቀም አዘዙ። ህዝቡ ባሰበት። ኢስታንቡል በተቃውሞ ተናጠች። ተቃውሞ መልኩን እየቀየረ መጣ። ኤርዶጋን ተቆጡ። የፖለቲካ ተንታኞች ይህ ወቅት ኤርዶጋን ከዲሞክራት መሪነት ወደ የቱርክ ስርወ መንግስት ሱልጣንነት ያዘመሙበት ወቅት ነው ሲሉ ይገልጹታል። ኤርዶጋን አክራሪ እስላማዊ ናቸው።
اردوغانن تقواميوش تركن ودى اسلاماوي مجز تليما لسواتنو بلو سيساقون وروال يه يهونو كاردوغان استدادك تمهرتنا بولاتيكاوي فلسفنا بمن ساتنو ترك هايمانوتنا بولاتيكان لالما قابات تبك محلاي قبات جاگرنات ربي لابات مصطفى كمال عطا ترك اسلاماوي مجز تما مسرات اندنور يمتاي حسابنو هايمانوت يقل منجست يغارا بميل فلسفنا يمنالو اردوغان كن اسلاموي السيتوش مقابرو لي كفواي كبام يميل اقوى مالاتشو لمسالي هجابن بسرابو تانا باين ورسي ملبس فتوم كلكل تدرقونا بربتورك اردوغان مبتاتشوه نو بلو كلكلونا نسوت كبرت بالتبيتاتشوم بعد باباي هجاب لبسو يتاجالو የኤርዶጋን ተቺዎች ሀገራችንን ኢስላማዊ ሊያደርጋት ነው ብለው ቢሏቸውም እርሳቸው ግን እኔ የህዝብን የእምነት ነጻነት ነው የማስከብረው እንጂ ሃይማኖታዊ ፖለቲካን በቱርክ ለመልሳል ሰራ ይላሉ። ይሁንና በተደጋጋሚ የሴቶች ዋና ሚና በማህበረሰብ ውስጥ ልጅ ማሳደግና መንከባከብ መልካም ሚስትም ሆነና የመሳሰሉት ናቸው የሚል ሐሳብን ያንጸባርቃሉ። የሰነ ጾታ ስርዓት ተሟጋቾችን ፌሚኒስት ሐሳቦችን ኤርዶጋን ያጥላላሉ። ልውጥ ጾታ የተመሳሳይ ጾታ ጋብቻና የመሳሰሉ ምዕራቡ ዓለም በስፋት የሚያንቆለጳጳሳቸውን እሴቶች በአደባባይ ተቻሉ። ኤርዶጋን በግብጽ ሙስሊም ወንድማማቾችን በመደገፍ ይታወቃሉ። በ2020 ኤርዶጋን የኢስታንቡልን ታሪካዊ ሃጊያ ሶፊያ ቅርስ ወደ መስጂድነት መለሱት። ይህ ድርጊት በመላው ዓለም የሚገኙ ሚሊዮን ክርስቲያኖችንና ለዘብተኛ ሙስሊም ቱርካውያንን ያስቆጣ ድርጊት ነበር። ይህ ግዙፍ ቅርስ ከ1500 ዓመታት በፊት የተገነባ ነው። ሲገነባ ደግሞ ቤተ ክርስቲያን ነበር። ኦቶማን ቱርኮች ወደ መስጂድነት ቀየሩት። የቱርክ አባት ከማላታ ቱርክ ደግሞ ሙዚየም አደረገው። ቅርሱ ለብዙዎች በቱርክ የሃይማኖትና የመንግስትን መለያየት የሚያጎናጽፍ ተደርጎ ይታይ ነበር። ይህንን ነው ኤርዶጋን ወደ መስጂድነት የቀየሩት። የኤርዶጋን የመጨረሻው የስልጣን ዘመን ኤርዶጋን በ2014 ዳግም ጠቅላይ ሚኒስትር ለመሆን መወዳደር ህገ መንግስት አልፈቅድላቸው ሲል ፕሬዝዳንታዊ ስርዓት አሰናዱ። ይሁንና ይህንን ባደረጉ በቀጣይ አመት ሁለት ፈተና ተደቀነባቸው። ፓርቲያቸው በፓርላማ አብላጫ መቀመጫዎች መያዙ አበቃ። በ2016 ደግሞ በቱርክ ታሪክ ሆኖ የማያውቅ ሆነ። መፈንቅለ መንግስት ተሞከረባቸው። 300 ሰላማዊ ዜጎች ተገደሉ። ኤርዶጋን በስልካቸው ለህዝባቸው ንግግር አደረጉ። አትነሳም ወይ አሉት ህዝቡ። ህዝቡ በነቂስ ወጣና ታንኩን አስቆመላቸው። ፈቱላህ ጉለን የሚባሉ መኖሪያቸውን አሜሪካ ያደረጉ ሰው ናቸው ያሴሮብኝ አሉ። ከፈቱላህ ጉለን ጋር የሚያያዝ ግብረሰናይ ድርጅት ይሁን ትምህርት ቤት በመላው ዓለም ታድኖ ተዘጋ። ከቡድኑ ጋር ግንኙነት አላቸው የተባሉ 15000 የመንግስት ሰራተኞች ከስራ ተባረሩ። 50000 ዜጎች ታሰሩ። ከነዚህ መካከል ወታደር፣ ጋዜጠኛ፣ ጠበቃ፣ ፖሊስ፣ መምህር ሳይቀር ከመፈንቅለ መንግስቱ ሙከራ በኋላ ከስራ ተባረሩ። ወደ እስርም ተጋዙ። ጄኔራሎች ጦር ፍርድ ቤት ቀረቡ። ኤርዶጋን ከዚህ መፈንቅለ መንግስት በኋላ ሌላ ሰው ሆኑ። ለአውሮፓውያንም ፊት መስጠትን አቆሙ። በርካታ ስደተኞችን ድንበር ከፍቼ ወደ አውሮፓ እለቃቸዋለሁ ብለው አስፈራሩ። ከዛሬ ነገ የለየላቸው አምባገነን ይሆናሉ ሲባል እዚህ ደረሱ። አሁን ያሉትና የዛሬ 20 ዓመት የነበሩት ኤርዶጋን በብዙ ተቀያይረዋል። ጤናቸው አስተማማኝ አይደለም። ከአንድም ሁለትም
ሶስቲም በቀጥታ የቴሌቪዥን ስርጭት ወቅት ህመም ተሰምቷቸው አቋርጧል። የርሳቸው ብቻ ሳይሆን የሚመሯት ሀገርም ታማለች። በቱርክ የዋጋ ንረቱ ሰማይ ነክቷል። የመሰረታዊ ሸቀጥ ዋጋ አይቀነስም። በዚህ አመት የተከሰተው የመሬት መንቀጥቀጥ 50 ሺህ ህዝብን ፈጅቶባቸዋል። ያም ሆኖ የመጀመሪያውን ዙር ምርጫ ተፎካካሪያቸው በጥቂት የድምጽ ብልጫ መርቷል። ነገር ግን ቁረጥ ያለ አሸናፊ ለመሆን የሚያስችላቸውን የመራጭ ድምጽ አላገኙም። ነገር ግን ወደቁ ሲባል የሚነሱት በብዙ ውጣ ውረዶች ውስጥ ያለፉት ኤርዶጋን ማሸነፍን ግብ አድርገው በድጋሚ ተወዳድረው አሸንፈዋል። ኬክ ጋጋሪው ኤርዶጋን ሌላን የስልጣን ዘመን አሸንፈዋል። ቱርኪ የበሉኝ ስትል ለዓለም አዲስ ስም ላስተዋወቀችው አክራቸው አዲስ ፖለቲካል ኢኮኖሚ ይጋጋሪው ይሆን?